ሰላም እንዴናችሁ እንኳን ወደ ብሌም ቢዩቲ ዩቲዩብ ቻናል በሰላም መጣችሁ የኔ ቻናል በሴቶች የውበት ዙሪያ ላይ ያዘወትራል ዛሬ የማሳያችሁ ባዲ ሎሽን ወይንም ደግሞ ለሰውነታችን የሚሆን ቅባት ለቆዳችን በጣም ጠቃሚ በሆኑ ኦርጋኒክና በውስጣቸው ቫይታሚን ባላቸው ቅባቶች በቤታችን ውስጥ እንዴት መቀመም እንደምንችል ነው ማሳያችሁ እዚህ ጋራ የምታዩዋቸው በሱፐር ማርኬት ወይንም ደግሞ በፋርማሲ ውስጥ የምታገኙቸው ቅባቶች ናቸው በሙሉ አሁን የሚያስፈልጉን እዚህ ጋር የምታዩዋቸው ነገሮች ናቸው ይሄ ሺያ በተር ነው ቀጥታ ከእርሻ የወጣ ኦርጋኒክ የሆነ የሺያ በተር ነው ማለት ነው እዚህ ጋራ ያለው በመቀጠል ደግሞ ማሳያችሁ የቫይታሚን ኢ ኦይል ነው ይሄ ደግሞ የአቮካዶ ኦይል ነው ከዛ ደግሞ የአልመንድ ኦይል የስዊት አልመንድ ኦይል ነው ይሄ የትኛውም ፋርማሲ ወይንም ደግሞ ሱፐር ማርኬት ውስጥ ልታገኙት ትችላላችሁ በጣም ቆንጆ ነው ከዛ ደግሞ ማሳያችሁ አሁን የኮኮናት በተር ኦርጋኒክ የሆነ ኮኮናት ኦይል ነው ይሄ ይሄ ደግሞ የላቨንደር ኦይል ነው በጣም ሽታው በጣም ደስ ይላል ለብዙ ነገር ውስጥ የከታችሁ መጠቀም ትችላላችሁ ይሄንን እዛ መቀላቀልበት ማንኪያና ሳህን አዘጋጅቻለሁኝ እዚህ ጋር የምታዩት ደግሞ ብሌንደር ነው እንትን ማለቻው ነው ማማሳያ ነው ማለት ነው ኤሌክትሪክ አሁን በመጀመሪያ የምከተው ሺያ በተሩን ነው 3 ማንኪያ ሺያ በተር አረጋለሁ ሺያ በተር በጣም ብዙ ጥቅም አለው ለቆዳችን እንግዲህ ሺያ በተር በጣም ቅባትነት ካለው ፍሬ ውስጥ ነው የሚወጣው በጣም ለቆዳችን በጣም ብዙ ጥቅም አለው ቆዳችን ላይ የሚወጣ የሸንተረርን ያጠፋልናል ባክቴሪያን ይከራከላል እንደዚሁም በአጋጣሚ የሚያብጥ ነገር ካለ ሰውነታችን ላይ እሱን የማክሰም ኃይል አለው ማለት ነው እንደነገርኳችሁ በተጨማሪም በጣም ብዙ ጥቅም አለው አሁን ውሃ ሞቃለሁኝ ውሃ ካሞቅ በኋላ ይሄንን የጨመርኩትን 3 ማንኪያ ሺያ በተር ውሃ የሞቀ ውሃ ውስጥ ከትቼ አቀልጠዋለሁ ማለት ነው በጣም በቀነሰ ሙቀት ነው ሺያ በተር መቅለጥ ያለበት ስለዚህ ውሃ ውስጥ የከተትኩት ለዛ ነው አሁን እየቀለጠ ነው ስለዚህ አሁን በመቀጠል የምጨምረው የኮኮናት ኦይሉን ነው 2 ማንኪያ የኮኮናት ኦይል ጨምራለሁ ከዛ አንድ ላይ እንዲቀልጥ አደርገዋለሁ አሁን እንግዲህ ቀልጧል በመቀጠል ደግሞ 2 ማንኪያ የስዊት አልመንድ ኦይል 2 ማንኪያ ጨምራለሁ ከዛ የአቮካዶ ኦይል ነው የምጨምረው አሁን ቀጥዬ 2 ማንኪያ ነው የምጨምረው ከዛ ደግሞ አሁን የምጨምረው ቫይታሚን ኢ ኦይል ነው የምጨምረው 2 ማንኪያ ነው የምጨምረው አሁንም ከዛ አንድ ላይ ቀላቅለዋለሁ እንግዲህ በሙሉ መቀላቀላቸው ለቆዳችን በጣም ብዙ ጥቅም ያላቸው ቅባቶችን ነው ኮኮናት ኦይልም እንደዚሁ ከባክቴሪያ የመከላከል ኃይል አለው እና ሰውነታችን ላይ የሚያሳክክ ነገር ከወጣብን እሱን ያጠፋልናል ማለት ነው አሁን አንድ ላይ ለአንድ 3 ደቂቃ በመምቻው መተዋለው ማለት ነው አቀላቅለዋለሁ
አሁን እንግዲህ ይሄንን ወስጄ ፍሪጅ ውስጥ ለ30 ደቂቃ አስቀምጠውና ከዛ አወጣዋለሁ። አሁን እንደምታዩት እንግዲህ ፍሪጅ ገብቶ ነው የወጣው። ይሄ 30 ደቂቃ ቆይቶ እንደዚህ ሆኗል፣ ረግቷል፣ ረጋ ብሏል ማለት ነው። ስለዚህ እንደገና አሁንም ብለንድ አረጋዋለሁኝ ተመልሼ። እንግዲህ ቫይታሚን ኢም ቆዳችንን በጣም እንዲለሰልስ ይረዳዋል። በጣም ብዙ ጥቅም አለው ቫይታሚን ኢ። አልመንድ ኦይልም በውስጡ ቫይታሚን ኢ አለው። ስለዚህ አሁን ሁሉንም እንግዲህ ቀላቅዬ እየመታውት ነው ማለት ነው። በደንብ ተደርጎ ይመታል። ቢያንስ ለ1-5 ደቂቃ መመታት አለበት። ያ አሁን 5 ደቂቃ መትቻለሁኝ። አሁን በመቀጠል እምጨምረው ላቨንደሩን ነው። ለሽታ ቆንጆ ሽታ እንዲኖረው ይረዳል ማለት ነው። ተጨማሪም ደግሞ ጥቋቁር ነገሮች ፊታችን ላይ የሚወጡ ነገሮች ካሉ የማንሳት ኃይል አለው። አሁን ይሄን 10 የሚሆን ጠብታ እጨምራለሁ። ላቨንደር በጣም ቆንጆ ሽታ አለው። ስለዚህ ቤታችሁ በምትሰሩበት ነገር ውስጥ ሁሉ ለቆዳ የሚሆኑ ነገሮች ውስጥ መክተት ትችላላችሁ። ከዛ አሁን እንደገና 5 ደቂቃ ተመልሼ እመታዋለሁ ማለት ነው። በጣም ቆንጆ ክሬም እስከሚመስል ድረስ እመታዋለሁ ለ5 ደቂቃ። አሁን እንግዲህ 5 ደቂቃው አልፏል። ስለዚህ አሁን በአጠቃላይ 10 ደቂቃ ተመቷል ማለት ነው። ይሄ ክሬም እንደምታዩት በጣም ደስ ይላል። ሽታው በጣም ቆንጆ ነው። ሲታይም በጣም ያምራል። የሚበላ ነው የሚለው። አሁን ጨርሻለሁኝ። ያዘጋጀሁት እቃ አለ እዚህ ጋራ ጠርሙስ፣ እዛ ውስጥ ከተዋለሁ ማለት ነው። እንደዚህ አቆይታችሁ ቢያንስ ከ1 እስከ 3 ወር ድረስ ብትጠቀሙት ምንም አይነት ችግር የለውም። ቀዝቃዛ ቦታ ወይንም ደግሞ መካከለኛ የሆነ ሙቀት ባለው አካባቢ ታስቀምጡት 3 ወር መጠቀም እንችላለን ማለት ነው። እንግዲህ አሁን ጨርሻለሁኝ። በጣም ቆንጆ ክሬም ነው የሰራሁት። ይሄ ሎሽን ቤታችሁ በምትጠቀሙበት ጊዜ ለቆዳችሁ ብዙ ጥቅም ታገኛላችሁ። በጣም ጤነኛ የሆነ የለሰለሰ እና ከዛም ደግሞ በጣም ሲታይ የሚያምር ቆዳ ይኖራችኋል ማለት ነው። እንግዲህ ሁሌ ከሻወር በኋላ ይሄንን ብትጠቀሙ በጣም ጥሩ ነው። ከዛም ደግሞ በማንኪያ ገብታችሁ ብታወጡት የበለጠ ጥሩ ነው። ምክንያቱም በእጃችን ላይ ያለ ባክቴሪያ ገብቶ ሎሽናችንን እንዳይበክለው ማለት ነው። አሁን እንግዲህ እዩት፣ በጣም ቆንጆ በጣም ሻይን የሚያደርግ ነጭ የሆነ ሽታው በጣም ደስ የሚል ሎሽን ነው ይሄ። በተለይ ለደረቅ ቆዳ በጣም ጥቅም አለው። ደግሞ ውጪ ወጣችሁ በሱቅ ውስጥ በምትገዙበት ጊዜ እንደዚህ በጣም ጽድት ያለ የኦርጋኒክ የሆነ ቅባት ለመግዛት በጣም ውድ ነው የሚሆነው። ስለዚህ ቤታችሁ ውስጥ እንደዚህ ብትሰሩት ወጫችሁን ትቀንሳላችሁ ማለት ነው። እንግዲህ ለዛሬ የሰራሁት የባዲ ሎሽን ይሄንን ይመስል ነበር። ይህንን ቪዲዮ የምትወዱት ከሆነ ሼር አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉኝ፣ ሰብስክራይብ ማድረግ እንዳትረሱ። ለሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ በዚህ ሰናበታችኋለሁ። ቻው ቻው፣ ባይ ባይ።